አንዳንድ ከህወሓት የወጡ ሰዎችን ሳናግራቸው የሚሉት አሁን ማሌሊትን ተቃውመን የወጣ ነው የሚሉም ሰዎች አሉ። ማሌሊት ላይ የነበሩ አንዳንድ ጉዳዮች ለምሳሌ የብሔር ብሔረሰቦች መብት እስከ መገንጠል የሚል ነበሩ አሉ። ማንፌስቶ ታትሞ ሲመጣ ያንን ነገር ነበር የምንቃወመው። እንደውም እንፈልጋለን የሚሉት ልክ እንደ ኢህድን አይነት ድርጅት ኖሮ የኢትዮጵያን ብሔር ብሔረሰቦች አካተተ ሁሉንም ኢትዮጵያን ወደ መገንጠል የሚለው ነገር የማይኖርበት ድርጅት ቢኖር ደስ ይለን ነበር። ያንንም በማራመዳችን ነው ከህወሓት የለቀቅነው የሚሉም ሰዎች አሉ። እሱን እንዴት አምናችሁ ተቀበላችሁ እናንተ? አሁን ውስጡ የነበረው ያንን ተቃውመው የወጡ ሊኖሩ ይችሉ ይሆናል። በጣም እርግጠኛ አይደለሁም። እንደዚህ የሚሉትን ሊኖሩ ይችላሉ። አላወቅኩም፣ አላውቃቸው። የእኛ እንትን ግን ቀደም ሲል እንዳነሳሁት ይሄ እስከ መገንጠል የሚለውን መርሆ የወሰድነው ከማርክሳዊ ሌኒናዊ ቅድም እንዳልኩት ይሄ የኮሚኒስት ትንታኔ የማርክሲስት ሌኒኒስት ርዕዮተ ዓለም ትንታኔ እሱን እንከተላለን ብለን ስለነበረ፣ በነገራችን ላይ በረሃ ውስጥ እያለን ከመጀመሪያም ጀምሮ ኢህአፓም እያለን የማርክሳዊ ሌኒናዊውን ርዕዮተ ዓለም እናጠና ነበር፣ መጽሐፍት እናነብ ነበር፣ እሱንም በትምህርትም እንሰጥም ነበር። ያንን ነበር የምንከተለው። እንግዲህ አከታተላችን እንዴት ነበረ ራሱ ጥያቄ አለው። በኋላ ነፍስ እያወቅን ስንሄድ እኔ አሁን ሳየው በጣም የዛ ርዕዮተ ዓለም አማኞች ነበርን እና ምን ነበር ህይወታችንንም ሰጥተናል። ለሱ ግን ስንከተል ሁለት ችግሮች ነበሩብን። አንደኛው ችግር በደንብ ሳናላምጥ ነበር የምንወጣው። በደንብ ሳናመነዥቀው በቃ አግኝተናል በሚል መውሰድ አንዱ ነበር። ከዚሁ ጋር የተያያዘው ደግሞ ከኢትዮጵያ ሁኔታ ጋር እንዴት ይሄዳል ይሄ ነገር፣ እንዴት ነው የሚዛመደው፣ ለኢትዮጵያ ይሆናል አይሆንም የሚሉ ጥያቄዎችን ሳንጠይቅ ገና በ60ዎቹ ዓመተ ምህረት ጀምሮ የተማሪው ንቅናቄ የበረታ በሄደበት ጊዜ እንግዲህ ይሄ ማርክሲስት ሌኒኒስት አስተሳሰብ መጣ እና ይህ አስተሳሰብ ጥሩ ነው ብለን ያዝ ነው እና በዛው እያመን ቀጠልን። በዚህ አይነት ችግሮች ውስጥ የተያዘ ርዕዮተ ዓለም ስለነበር የኢትዮጵያን ሁኔታ በሚገባ ተንትኖ በሚገባ አይቶ ከኢትዮጵያ ባህላዊ ስነ አእምሯዊ ማህበራዊ ሁኔታ ጋር እያይዞ የተቀረጸ አቀራረጽ አልነበረም። እሱ ይመስለኛል ትልቁ ችግር የነበረው አንዱ ይሄ ነው። ሁለተኛው እና በዚህም ምክንያት እዛ ርዕዮተ ዓለም ውስጥ የብሔሮችና ብሔረሰቦች ጥያቄ እስካለ ድረስ ይሄ ጥያቄ መፈታት ያለበት የራስን በራስ እድል በመወሰን እስከ መገንጠል በሚሄድ መብት ነው የሚል እንትን አለ፣ ዶክትሪን ወይም መስመር አለ። ያንን መስመር እንዳለ ነው የወሰድነው። ኢትዮጵያ ውስጥ የብሔሮች ጭቆና አለ፣ ብሔሮች እየታገሉ ነው፣ ለነጻነታቸው ይታገላሉ። ስለዚህ ራሳቸውን በራሳቸው መወሰን አለባቸው። ይሄ መብት ደግሞ እስከ መገንጠል ድረስ ሊደርስ የሚችል መብት መሆን አለበት፣ ማንም ሊገድበው መቻል የለበትም በሚል ደረቅ አቀባበል እሱን ወሰድን። ይሄ ነው መሆን ያለበት ብለን አመንን። ነገር ግን አንድ ነገር አለ። በኋላ በተለይ ከህወሓቶች ጋር ከተገናኘን በኋላ እና በሂደት በተለይ ይሄ የማርክሲስት ሌኒን ስታይል ተፈጠረ በተባለበት ጊዜ አንድ ጥያቄ አንስተን ነበር በእኛና በህወሓት መካከል። ያም ጥያቄ ምንድን ነው? ጥሩ፣ ይሄ እስከ መገንጠል የሚለው የብሔሮች መብት መኖሩ የፕሪንስፕል የመርህ ጉዳይ ስለሆነ ይኑር። ነገር ግን እናንተ ህወሓት እንግዲህ እኛ ያኔ የኢትዮጵያ የሚል ነው የነበረን፣ እናንተ የብሔር ጥያቄ ትግል ነው የምታካሂዱት እና ከዚህ በፊት ደግሞ ትግራይን እንገነጥላለን ብላችሁ ነበር የምታምኑት። አሁን እንግዲህ ማርክሲስት ሌኒኒስት ኃይል ነን ብለናል፣ ኮሚኒስቶች ነን። ኮሚኒዝም ደግሞ ኮሚኒስት ኃይል ደግሞ ለብሔራዊ መገንጠል አይደለም አሳች፣ ለዓለም አቀፋዊነት ነው የሚሰራው፣ እንኳንስ ለሀገራዊነት ይቅርና እና ከዚህ በፊት ስታስቡት የነበረውን ይሄ ትግራይን ከኢትዮጵያ መገንጠል የሚለውን ጉዳይ እንደገና ማየት አለብን።
እንዴት ነው የምታዩት ሚል ውይይት ተከፈተ እና እነሱም አይ ይሄንን እኛም እንደገና አይተናል መገንጠል የሚለውን ትተናል በኢትዮጵያ ውስጥ ዴሞክራሲያዊ ሁኔታ ለሁሉንም በእኩልነት በነጻነት የሚያይ ሁኔታ ስርዓት እስከተፈጠረ ድረስ መገንጠል አስፈልጊ አይደለም መገንጠልም የለበትም የትግራይ ህዝብም ብለን እናምናለን የሚል መደምደሚያ ላይ ደረስናሉ እንግዲያው ይሄ ጥሩ ነው ተባለ በመርህ ደረጃ ያንን እናስቀምጠው የህዝቡ መብት ስለሆነ ነገር ግን በተግባር የመገንጠል ጉዳይ አይነሳም ማለት ነው በሚል ተስማምተን ቀጠለ ይሄ ራሱ እንግዲህ አንድ ሌላ ስተት ነበር ምክንያቱም እስከ ተስማማን ድረስ እነሱም እስከ ተስማሙ ድረስ ይሄ በመርህ ደረጃ እስከ መገንጠል የሚለው ራሱ አስፈልጊ አይደለም ማለት ነው ለዲሞክራሲያዊ አንድነት እንሰራለን እስከ ተባለ ድረስ እኛ ነጻነት የሚለውን በጥሬ ወሰድነውና ነው እንጂ አስፈልጊ ስላልነበረ ነው ነገር ግን በፕሮግራሙ ላይ ያቀጠለ እስከ መገንጠል የሚለው መብት በህዋት ፕሮግራምም ላይ ቀጠለ ነገር ግን ምን ያንን የሚያስታርቅ የሚመስል ነገር ምን እንዲገባ አደረግን በእኛም በኢህዴንም ፕሮግራም በዛ ይህ መርህ ቢኖርም ነገር ግን የምንታገለው በኢትዮጵያ ውስጥ ለአንድነት የቆመ ዲሞክራሲያዊ ስርዓት ነው የሚል አብረን አስገባን እነሱም ማስገቡ ያንን በፕሮግራማቸው እኛ ከመጀመሪያም እንደዛ ነበር ያሰብነው እና ይሄ ነው ሂደቱ